ሎ ይሁም በስዳማ ክልል ሐዋሳ ዙሪያ አካባቢ በተለምዶ ቱላ ተብሎ በሚታወቅ አካባቢ በደረሰ የትራፊክ አደጋ በሰውና በንብረት ላይ ከባድ አደጋ እንደደረሰ ነው። አደጋው የተከሰተው እንግዲህ ከቀኑ 9 ሰዓት ተኩል አካባቢ ነው። እንግዲህ በወቅቱ እዛ አካባቢ ላይ ሐዋሳ አካባቢ ላይ ዝናብ እየዘነበ ከፍተኛ ዝናብ እየዘነበ ነበረ። እየዘነበ በነበረበት ሰዓት ላይ ከሐዋሳ ወደ ዲላ ሰው ጭኖ በሚሄድ በዶልፊን መኪናና እንዲሁም ደግሞ ከዲላ ወደ ሐዋሳ በሚመጣ በቅጥቅጥ መኪና መካከል በተከሰተው ግጭት እጅግ በጣም በርካታ ሰዎችን በእርግጥ በውስጡ የነበሩ ሰዎች ቢጎዱም ከዛ ከነኛ ውስጥ ሁለቱ ወዲያውኑ በቦታው ሲያልፍ ህይወታቸው ሲያልፍ፣ ቀሪዎቹ ደግሞ ሁለቱ ወደ ሐዋሳ ስፔሻላይዝድ ሆስፒታል ወይ የሐዋሳ ዩኒቨርሲቲ ስፔሻላይዝድ ሆስፒታል ተወስዶ እያሉ እዛው በሕክምና ቦታ ላይ እንደደረሱ ነው ያረፉት እና ሌሎቹም ቀሪዎቹ የተጎዱት ከባድና ቀላል ጉዳት የደረሳቸው ተጎጂዎች ሕክምናውን እየተከታተሉ እንደሆነ ነው። ከሲዳማ ክልል ፖሊስ ኮሚሽን አካባቢ ላይ ፖሊስ ኮሚሽንና እንዲሁም ደግሞ ትራፊክ ቁጥጥር አካባቢ ላይ የወጣው መረጃ የሚያመላክተው እንግዲህ እንደሚታወቀው እጅግ በጣም አንዳንድ ጊዜ ያው ለአደጋው መንስኤ ምንድን ነው ብሎ በሚለው በእርግጥ ፖሊስ አጣርቶ እስከሚያወጣ ድረስ በጣም በሚገርም ሁኔታ አንዳንድ ሚኒባሶች ወይም ደግሞ ዶልፊን ተብሎ የሚጠሩ መኪናዎች እጅግ በጣም ፈር የቀደደ በጣም ከመጠን በላይ ፍጥነት በሁሉም መንገዶች ኢቨን በፍጥነት መንገድ ላይ እንኳን እንደዚህ አይፈጥኑም። በጣም በከፍተኛ ፍጥነት ነው የሚሄዱት እና አካሄዳቸው የራሱ ወደ የሆነ የመኪና ውድድር ነው ያለ ነው የሚያስመስለው። እና ይህ ደግሞ በተለይም አየር ንብረቱ አሁን ላይ በሁሉም ቦታ ላይ በተለይም በደቡብ አካባቢ ላይ ወደ እስከ ኦሮሚያ ድረስ እንዲሁም ደግሞ ወደ ደቡብ ኢትዮጵያ ጫፍ ድረስ እንዲሁም ወደ ሲዳማ ጫፍ ድረስ ባለው ሁኔታ አካባቢ ላይ አየር ንብረቱ በአሁኑ ሰዓት ዝናባማና እንዲሁም ደግሞ አንዳንድ ቦታ ላይ ጭጋግ ጭምርም ያለበት ቦታ ነውና እዚህ አካባቢ ላይ እንግዲህ ፍጥነት ቀንሶ የማያሽከረክሩ ከሆነ በጥንቃቄ የማያሽከረክሩ ከሆነ እንዲሁም የመሽቀዳደም ለአንድ ሰከንድ አንድ ደቂቃ እንኳን መታገስ አቅቷቸው በከፍተኛ ፍጥነት መኪናውን የሚነዱ በጣም በተለያዩ በተለይም ስነ ምግባር የጎደላቸው አንዳንድ ሾፌሮች አሉና ምናልባትም የአደጋው መንስኤ ሾፌሩም ይሁን እንዲሁም ደግሞ ለሌላም ተጓዳኝ ምክንያት ይሁን ባይታወቅም፣ ግን በአሁኑ ሳይ ይሄኛው አደጋ እንግዲህ ደርቦ ለማለፍ ሲሞክር በተከሰተ ግጭት ነው በሰዎች ላይ ህይወት በሰው ህይወት ላይ ጉዳት ሊደርስ የቻለው እና እንግዲህ ይህንን በተለይም ሌላም ደግሞ እዛው አካባቢ ላይ ሌሎች አገሮችን በእርግጥ በሁሉም ቦታ ላይ ማለት ይቻላል የምታየው የሰውን በጣም ሞልቶ ከሚጭነው በላይ አንድ ሚኒባስ ወይም ደግሞ አንድ ዶልፊን 14 ሰው ወይ 16 ሰው ነው መጫን ያለበት። ነገር ግን እስከ 25 እስከ ከዛ ከ25 በላይ ሰው ሲጭን ትራፊኮች ዝም ብሎ ያያሉ። እንዲሁም ደግሞ በዛው ልክ ቅጥቅጦችም እላፊ ጭኖ ሲሄዱ ልክ የከተማ ሰርቪስ እንደ አንበሳ አውቶቡስ ይመስል ጭኖ ሲሄዱ ረጅም ርቀት ተጉዞ ሲሄዱ ሰውን ጭኖ ሲሄዱ ዝም ብሎ የሚያዩበት ሁኔታ ነው ያለውና ይህም ነገር በእርግጥ መስተካከል አለበት ብዬ ነው ለመጠቆም የሚወደው። እንዲሁም በአሽከርካሪዎቹም በዚህን ሰዓት በተለይም ዝናብ ባለበት አካባቢ ሰዓት ርቀታቸውን ጠብቆ ማሽከርከር እንዳለባቸውና እንዲሁም ደግሞ በፍጥነት ከማሽከርከር ይልቅ ቀስ ተብሎም ይደረሳል። ምንም የን ያክል ሰው ካጣን እንግዲህ አስቡ፣ የሚጠፋው የሰው ህይወት ነው። አሽከርካሪው ራሱን ጭምር ለአደጋ አጋልጦ ነውና ከመቸኮል ይልቅ ቀስ ብሎ ቢነዳ ይመረጣልና በአጠቃላይ በዚሁ በሲዳማ አካባቢ ላይ አሁን በሱቱላ አካባቢ ላይ በተከሰተው አደጋ ህይወታቸውን ላጡ ወገኖች እግዚአብሔር መጽናናትን እንዲሰጣቸው እየተመኘው ሌሎቹም በአደጋው ጉዳት የደረሰባቸው አካላት ቶሎ እንዲያገግሙ እግዚአብሔር እንዲረዳቸው እንጸልያለን። ከዛ ባሻገር ሁሉም አሽከርካሪዎች በተቻለ መጠን በትራፊክ ህጉ በሚፈቅደው መልክ
ብታሽከረክሩ በጣም የተሻለ ነው ብዬ ነው የማስበው። በተለይም መንጃ ፍቃድ አሰጣጥ ላይም አልፎ አልፎ የምታዩ ችግሮች አሉ። አንድ ሰው መኪና መንዳት ስለቻለ ብቻ መንጃ ፍቃድ አውጥቶ የሚሰጡበት ሁኔታ አለ። ይህ ደግሞ በሰው ሕይወት ላይ በጣም እጅግ በጣም ከፍተኛ አደጋ የሚያመጣ ነው እና ሌላው ደግሞ እድሜያቸው የራሱ በተለይ ትላልቅ መኪናዎችም ጭምር ለመንዳት ያልደረሱ እንዲሁም ትናንሽ መኪናዎችም መንዳት ያልደረሱ 18 ላይ ያልሞላቸው ሕጻናቶችም ሲነዱ እያየን ነው። ሞተር ሳይክልም መኪናም ባጃጅም እና ሌሎች ተሽከርካሪዎችንም ሲነዱ እያየን ይገኛል። ይህ ደግሞ ነገ አደጋ ላይ አደጋ ከደረሰ በኋላ ወደ ከመራራት ይልቅ አደጋ ከመከሰቱ በፊት ደግሞ የሚመለከተው የመንግስት አካል መረባረብ ያስፈልጋልና በተለይም በዚህ ዙሪያ ላይ በሚታዩ ችግሮች ላይ በሰው ህይወት ላይ ጉዳት ሳይደርስ የሚመለከተው አካል አፋጣኝ እርምጃ ወስዶ ቀጣይ ላይ እንደዚህ አይነት ችግሮች እንዳይከሰቱ ትኩረት ማድረግ ያስፈልጋል የሚል እምነት አለኝ። ሌላው ደግሞ በተለያዩ ቦታዎች ላይ ፍጥነት መቀነሻ ወይም ደግሞ ስፒድ ብሬከር አሉ። እነኚህ ስፒድ ብሬከሮች ላይ ምልክት የለም። በጣም የሚገርመው ምልክት የለም። ጨለ እንትን ነው፣ ጥቁር ነው፣ አስፋልት ጋር እኩል ነው መሰለ። ስለዚህ የማያውቅ መኪና ቀጥታ ይመጣና በዛው ላይ ይገባል። ከዛ በተሽከርካሪ በራሱ በተሳፋሪዎች ላይ ከፍተኛ ጉዳት ያደርሳልና ይህ ነገር ሊታሰብበት ይገባል። በተለይም ወደ አርባ ምንጭ ሲካሄድ ከወላይታ ሶዶ እስከ አባይ ወይም ደግሞ ሀማሳ ወንዝ ድረስ ባለው አካባቢ ላይ የለም። ምሳሌ ምንም ምልክት የለም፣ ግን በስፒድ ብሬከሮች በየቦታው እንትን ተደርጎ ተሰርቶ ቁጭ ብለዋል። ሌሎቹም ሀዋሳ እንዲሁ ከቱላ ጀምሮ እዚሁ እስከ ሀዋሳ እስከ ጥቁሯ ድረስ ባለውም ቦልድሊ መታየት አለባቸው። በሁሉም ቦታ ላይ ስፒድ ብሬከሮችም በዛው ልክ ካልታዩ አደጋ በሰው ህይወት ላይ አደጋ ሊያስከትሉ ይችላሉ እና እንግዲህ በአገር አቀፍ ደረጃ ላይ አሁን በርካታ ሀገራችን አካባቢዎች ላይ ዝናብ እየዘነበ ስለሆነ ሁሉም ሹፌሮች በተቻለ መጠን ከራሳቸው የሚጠበቅባቸውን ስነምግባር ማደር ካለባቸው ማደር ነው እንጂ የግድ መድረስ እደርሳለሁ ብሎ ተሳፋሪዎችን ለሌላ አደጋ ማዳረግ የለባቸውም እና ከመቸኮል ይልቅ ቀስ ብሎ መንዳት የተሻለ አማራጭ ነው እና ይህንን በማድረግ ደግሞ አንደኛ የጉዳቱን መጠን ራሱ መቀነስ ይቻላል። ጉዳት እንዳይደርስም መከላከል ይቻላል። አስቀድሞ መከላከል ደግሞ ወሳኝነት ስላለው እንግዲህ በዚሁና በሌሎች ጉዳዮች ላይ በተለይ ስነምግባር በተላበሰ መንገድ ከተነዳ መኪና ወይም ደግሞ የምንፈልገውን ቦታ ደግሞ እንደርሳለና ቀስ ብላችሁ በመንዳት የሰውን ሕይወት ጭምር እንድታድኑ በፈጣሪ ስም ይጠይቃል።